ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድነው በካይ ማስተር ማለት ነው አንዳንድ ነገር ብዙ ሰው ማይጠቀምባቸው ይሆናል ብለን የገመትነው ነው። አብዛኞቻችሁ ደግሞ እንደማትጠቀሙት አብዛኞቻችሁ ነው ምለው እርግጠኛ ነኝ። አንዳንድ ቁልፎች አሉ ይጀላችሁ መጥቻለሁ። ለጀማሪ ሆናችሁ ስለ ካይ ማስተር የፈለጋችሁ ፓርት 1 ፓርት 2 ይላል ካሁን በፊት የሰራናቸው ሎ ዲስክሪፕሽን አደርግላችኋለሁ። አሁን ግን ምንድነው አብዛኛው ሰው ማይጠቀምባቸው ቁልፎች አሉ። እነዛ ቁልፍ በጣም ጠቃሚ ናቸው አሳያችኋለሁ አለፍ አለፍ ይያልኩኝ ማለት ነው። ኦኬ በመጀመሪያ ለካይ ማስተራችን سنከፍተው ልክ እንደዚህ ፊት ለፊት ይመጣልናል አይደል የሰራናቸው ቪዲዮ ምናምን ማለት ነው። ልክ ቪዲዮን ትንስንል በት ያደረኩባት እሷ በሁለተኛ ያለችው እሷ ምንድነው ጠቅሟ ዋና ሁሌ ምንጠቀምበት ደጋግመን እንደ ኢንትሮ ሊሆን ይችላል ወይም መውጫ ቪዲዮአችን ሊሆን ይችላል ወይም ሰብስክራይብ ሚሉ ቁልፎቹ አለ አይደል እዛ እናስቀምጣቸዋለን። ለእንደዛ ማስቀመጫ የተሰራች ነች። ልክ ስትከፍቷት እዩዋትና ከፍታችሁ እዩዋት ባዶ ነው የሚለው ምንም የለውም። ያብዛኞቻችሁ ሊኖረው ይችላል እርግጠኛ አይደለም ግን ብዙ ሰው ስለማይጠቀምባት ነው ስዋቆል ባዶ ነው። እንዴት አድርገን ነው ቪዲዮአችን ወደ ፌቨሪቲ እናከማቸው ካላችሁ ምንድነው እናደርገው? መጀመሪያ ቪዲዮአችን ከፍታለን። ለምሳሌ እቺ አረንጓዴ ያለችው እኔ ሎንግ ፕሬስ አደርጋታለሁ። ሎንግ ፕሬስ ማለት ጫን አደርጋታለሁ። ጫን ክሊክ አይደለም ክሊክ አረጋችሁት ይገባል ይግባ ጫን ታረጉታላችሁ። እሷን አረንጓዴው አይት ጫን አደርጋታለሁ በጣቴ ከዛ ምን አይነት ይመጣልኛል እንደምታዩት ይመጣል ማለት ነው። እንደዚህ ይመጣል ማለት ነው። ከዛ ምን ትነኳታላችሁ ኮኮባ ነጭ ነች። ለመጀመሪያ ጊዜ እሷን ክሊክ ታረጓታላችሁ። ክሊክ ስታደርጉት የት ዶ ይገባል ፌቨሪቲ ሚለው ፎልደር ውስጥ ቀድም የነገርኳችሁ እዛ ይገባሉ። እዛ ማስገባት ያለባችሁ ፕሊስ ምደጋግሙት ኢንትሮ መዝጊያ ሰብስክራይብ ወይም አንዳንድ ነገር ማሻገሪያ ሙዚቃ ሊኖራችሁ ይችላል እዛ ወስዳችሁ ማከማቸት አለባችሁ ማለት ነው። ይስ በቀጥታ ሁን እኔ ምን አደርጋለሁ ህጄ ቪዲዮን ክሊክ አደርጋለሁ ወደዛ ለህድ ነው ወደ ፌቨሪቲዋ ፎልደር አለ ነው። ይስ መጥቼ ክሊክ አደረኳት ፌቨሪት ምትለው ፎልደር ልክ እሷን ስከፍታት እዛ 4-5 እኔ ሁሌ የምጠቀምባቸው ቪዲዮ እዛ ውስጥ አገኛቸዋለሁ ማለት ነው። እየመጣችሁ በአቅራቢያ ነች ይሁት እዚህ ጋር አሉት ይስ መግባታቸው እንዴት ነው የምታውቁት? ይስ አናታናቱ ምልክት ያደረኩበት የኮኮብ ምልክት አለበት። ይሄ ባክራቢያ በቃ ባክራቢያ እኔ እዚህ ጋር ዛኛው መጣቀምባቸው ለስራዎች ፍሪኩዌንትሊ መጣቀምባቸው እንደዚህ ተጠቀም። ይስ አሁን ቀጣዛ እየገባሁኝ እጄ ማምጣት ነው በቃ ልክ ፎልደሩን ከፍታለሁ እዛች እጄ ክሊክ አደርጋለሁ ማለት ነው። እዛ ሁሌ በቃ እነዚህ ሬዲ ናቸው ክሊክ አደርጋለሁ አስገባለሁ። ከዛ ማስተምርበት ቪዲዮ ተከታታዮቹን አስገባቸዋለሁ ማለት ነው። እነዚህ አራቶቹ ለምሳሌ ያሳየዋችሁ ነው ሁሌ ሬዲ ናቸው ማለት ነው። ስፔሻሊ የሚጠቅመን እንደነዚህ በጣም ደጋግመን ምንጠቀምባቸው እዚህ እናስገባቸዋለን ማለት ነው። በመቀጠል ምናያለን ደቂቃዎች ለምሳሌ ጽሑፍ እናስገባበት ደቂቃ ይኖራል የሆነ ነገር ምንናገረው ደቂቃ ይኖራል። አንዳንዴ ካይ ማስተር ከፍታችሁ ትናገራላችሁ አይደል ስዑልን ያያያችሁ የት ደቂቃ ምልክት ማድረግ ደቂቃዎቹን ምልክት ምታደርጉበት ጽሑፍ ልጽፍ ትችላላችሁ ስትናገሩ ሐሳባችሁ ምትቀይሩበት መቼ ምን እንደምትናገሩ ለማስቀመጥ ምንጠቀምበት ምን አለ ምልክት ማድረግ ያለው። ለምሳሌ ይዋት ምልክት ያደረኩባት እዛ 12 ደቂቃ ትላለች 12 ሰከንድ ትላለች አይደል እሷን ረገጥ አረጋታለሁ። ረገጥ ሳደርጋት ሰማያዊ ቀለም ትወጣለች ይዋት ከዛ ታወታላችሁ እዛ ጋር ሰማያዊ ቀለም እያለፈ ነው ሰማያዊ ቀለም ምልክት ያደረኩበት ሰማያዊ ቀለም። እንደገና በሁለተኛ ደረጃ ላስገባ ከፈለኩኝ ደግሞ ምልክት አደርግበታለሁ ደቂቃውም ይዟለሁ። ከዚች ጋር ምን አደርጋለሁ አሁንም ሎንግ ፕሬስ ረገጥ አደርጋታለሁ ቀዩ ልክስ አደርጋት ከለሯ ትቀይራለች ከለሯ ስትቀይር ምልክት አድርጋለሁ። ለመቁረጥም ይሆናል ለመናገርም ይሆናል ጽሑፉም ለማስገባት ምንድነው ማልቲ ፐርፐዝ ነው እንደምትጠቀሙበት እንደ ስራችሁ ማለት ነው እንደምትጠቀሙበት መጠቀም ትችላላችሁ። ጊዜ ለምንድነው ለጽሑፍ ለመቁረጥ ለመናገር ለፈለጋችሁት ፎቶ ለማስገባት የት ደቂቃ እንደዛ ምልክት ይዩት እና ልክ ቀይ ይሆናል ረገጥ ስታደርጉት ምን ይሆናል ሰማያዊ ቀለም ይመጣል ማለት ደቂቃዎቻችሁን እየከፋፈላችሁ ማለት ነው። ይታን ለምሳሌ እኔ ልናገር ከፈለኩኝ የት ምን ደቂቃ እንዳለ ሐሳቤን ማኔጅ ያደርግልኛል ማለት ነው። ምልክቶቹ በጣም ይጠቅማሉ። እኔ ይሄን ማሳያችኋለሁ እኔ የምጠቀምበት ነው ትላልቅ ዩቲዩበሮች የሚጠቀሙበት ነው። ተጠቀሙ ከነበረ በጣም ጥሩ የማትጠቀሙ የነበራችሁ ደግሞ
ይህን ብትጠቀሙ በጣም ጥሩ ነው። እስክትለምዱት ነው እስክትላመዱት ነው እንጂ ከባድ ይመስላችኋል? በጣም ቀላል ነው። ረገጥ ባደረጋችሁት ቁጥር ምን ይመጣል? ከለሮችን ይቀይራሉ። ከፋፍ እያለሁ ለመቁረጥ ከዚህ ከዚህ ቆርጠዋለሁ እያዘጋጃችሁ ነው ከዚህ ከዚህ እናገራለሁ እያላችሁ ይህን ይመስላል። በመቀጠል ደግሞ የምናያለን ቪዲዮዎቻችን ካያችሁት ምንድን ነው አንታይትልድ ይላል። አንታይትልድ 15 16 17 አንድ እያለ ይጀምራል እና ዝም ብሎ አንታይትልድ እያለ ነው የሚሰጠው። ይህ ምን መሆን አለበት? መቀየር አለብን። በቃ ትክክለኛው አርዕስቱ የምንሰራው ቪዲዮ መስጠት አለብን። ካለዚያ በጣም ችግር ነው። ሴቭ ስንለው ምንድን ነው ወይም ወደ ዩቱብ ስንጭ ነው ሊዘባረቅብን ይችላል። የትኛው ቪዲዮ እንደሆነ ማለት ነው። እዩት፣ ስታዩት ሴፍ ስንለው እዩት። አንታይትልድ 14 አንታይትልድ 15 ይላል። እንደዚህ መሆን የለበትም። ምሰራት ስራ እሷ መሆን አለባት። ስለ ምግብ ዝግጅት ከሆነች የዛ የምግቡ አይነት ምን አይነት ቪዲዮ ምን አይነት ቪዲዮ እንደሰራን መስጠት አለብን ማለት ነው። ለምሳሌ እዩት፣ እዚህ ጋር ምን ታደርጉታላችሁ? ቪዲዮችን ትከፍቱትና ረገጥ ታደርጓታላችሁ። ጽሁፏን አንታይትልድ 13 ትላለች አይደል? እሷን ክሊክ አድርጓትና ክሊክ ስታደርጓት ይቀየራል፣ ወደ እንድትቀይሩት ይጋብዛችኋል ማለት ነው። እስኪን የቺ አንታይትልድ 13 ምትለው ቲክቶክ ልበላት፣ በቃች ምሰራት የቲክቶክ ነች። ሴቭ ስለው ቲክቶክ ይላል። ዩቱብ ስጭነው ቀጥታ ከፋይሌ ስፈልገው ቲክቶክ የሚል በቀጥታ አገኘዋለሁ ማለት ነው። በተመሳሳይ እችኛዋ እስኪ አንታይትልድ 15 ምትለው እሷን ላይ ክሊክ ላርግ። ክሊክ ሳደርጋት አውቶማቲክ ትመጣለች እንደቀድሞ፣ ከእሷ ልቀይረው። እዩት፣ አንታይትልድ የምትለው እቺ ለምሳሌ እኔ የሰራዋት ቪዲዮ ሞኒታይዝ ስለሆነች በሞኒታይዝ የሰራዋት ነች ማለት ነው። ይህ በቀላሉ ምንድን ነው የሚጠቅማችሁ መሰላችሁ? ከፍለሽ ጋር ወይም ከሆነ ነገር ሚሞሪ ጋር ከላፕቶፕ ጋር ወይም ዩቱብ ጋር ስጭኑት ምንድን ነው ትክክለኛ ስሙ ሞኒታይዝ ነው፣ ታገኙታላችሁ ወዲያ። አንታይትልድ አንታይትልድ እያለ ያስቸግራችኋል። ሴቭ ልበለው። ሴቭ ካልኩት በኋላ ጋላሪ ውስጥ ሳገኘው ምን ይላል? ሞኒታይዝ ወይም ቲክቶክ ይላል። ዩቱብ ስጭ ነው ምን አገኘዋለሁ? ሞኒታይዝ የምትጽሁፍ አገኛታለሁ። እና ታይትሉን ቀይሩ። ዝም ብላችሁ የራሱ የካይ ማስተር የሚሰጠው ታይትል አትጠቀሙ ልላችሁ ፈልጋለሁ። አንታይትልድ ሲል የራሱ ነው አንታይትልድ ሲል እንጂ የእኛ በትክክል መስጠት አለብን ማለት ነው። ስንቀጥል በመቀጠል ምናያለን መሰላችሁ? ቪዲዮችን እንሰራለን። ቪዲዮችን እየሰራን ምን እያል ተመልሰን ሌላ ቀን ደግሞ መተን ወይም ከተወሰነ ሰዓት መተን ደግሞ ኤዲት እናደርጋለን። አንዴ ከተሳሳትን አንዱ የምትሰራ ለተወሰነች ነው። ዘግተን ከወጣን አትሰራም። አንዱ ምላችሁ እቺ መመለሻዋ ማለት ነች፣ ምልክት ያደረግኩባት እና ምን ማድረግ አለብን? ፋይላችን ዲፕሊኬት ማድረግ አለብን። ዲፕሊኬት ካደረግ ነው ልንሳሳት እንችላለን። ኤዲት ያደረግ ነው የቆረጥ ነው ከለር የቀየር ነው ይኖራል እና ያኛው ምንድን ነው ስለምትሳሳቱ ምን ታደረጉታላችሁ? ክሊክ ታደረጓታላችሁ ቪዲዮችሁ ሁለቴ ሶስቴ እንዲያስቀምጥላችሁ። ከዛ እያቱ ምልክት ያደረግኩባት ዲፕሊኬት ነው የምትለው። ሁለቴ ሶስቴ የተለያየ ፋይል አንዱ ቢበላሽባችሁ ተመልሳችሁ እዩት። ኦኬ ትልታላችሁ። እዩት፣ ሁለት ሆኑልኝ ታያላችሁ። ሁለት ሁለቱም አንድ አይነት ናቸው። ያቺ ኮፒ ነች፣ እችኛ አንድ ነች። ያችኛዋ ለማመድባታለሁ። ኦሪጂናሏን አለካ ልቀይራት። እቺ ኦሪጂናል ነች፣ በቃ እየሰራሁባት። አጋጣሚ ያኛው ቆርጬ ከለር ብቀይር ወይም ነገር ቢበላሽብኝ ወደ ኦሪጂናሉ አመጣለሁ። እና ዲፕሊኬት በጣም ጥሩ ነው። ሁለቴ ሶስቴ ዲፕሊኬት ደጋግማችሁ ማድረግ ትችላላችሁ። ለምሳሌ ኦሪጂናል ኢንተርቪው ያደረግኩት ነው ለሰው። ኦኬ ላለው ይህ ኦሪጂናል ኢንተርቪው እቺ ተቀምጣለች። እንደገና ያቺ ብትበላሽ ኦሪጂናሌን ደግሞ ዲፕሊኬት አደርጋታለሁ። እንደዛ ዲፕሊኬት ማለት ምንድን ነው? ማባዛት አባዘዋለሁ ማለት ነው። ሁለቱም አንድ አይነት ናቸው። በሚሞራችሁ ተጽዕኖ የሚያመጣው የለም። ስጨርሱ ቪዲዮችሁ ድሊት ማድረግ ትችላላችሁ ማለት ነው። በጣም የሚጠቅም ነው። እኔ ዲፕሊኬት በጣም ነው የምጠቀምበት። ስሰራ ሳሳታለሁ ወይም ምናምን ህጄ ኦሪጂናልን ቪዲዮ እንደገና እዛ ህጄ አስተካክላለሁ ወይም ኦሪጂናሏ ኮፒ አደርጋታለሁ ማለት ነው። የምናገረው ትንሽ ሊከብዳችሁ ይችላል። ተለማመዱት። ስትለማመዱት ይመጣላችኋል ማለት ነው። ኦኬ፣ ስንቀጥል ደግሞ የምናያለን መሰላችሁ ካይ ማስተር ሁለት ሙዚቃዎች ባንዴ ማስገባት እንችላለን። ሁለት ሙዚቃዎች የተለያዩ ማለት ነው፣ ሁለት ነገሮች ድምጾች። ከዛ በኋላ በሄድፎን ስናዳምጣቸው የተለያየ ሄድፎን፣ ግራና ቀኝ ስናስገባቸው የተለያየ ድምፅ እንዲያሰማን ያደርጋል። ለምሳሌ ዩት የሆነ ፋይል ከፍቻለሁ። አንድ ሙዚቃ ላስገባ። አንድ ሙዚቃ ላስገባ ልምረጥ። አዳረኩኝ እንደገና ሁለተኛ ሙዚቃ አስገባለሁ። ሁለት ሙዚቃዎች ማስገባት ትችላላችሁ ባንዴ ማለት ነው። ይህ ጥቅሙ ምንድን ነው? የሰሩት ካይ ማስተሮች ምንድን ነው? ለምሳሌ አንድ ቪዲዮ ስትሰሩ በሁለት ቋንቋ መስራት ትችላላችሁ። አንዱን ቋንቋ በሌላ በግራና በቀኝ ሁለት ዘፈኖች
አይ ዶንት ኖ ሁለት ፍቅረኛሞች የተለያየ ሄድፎን ይዞ መስማት ይችላሉ። ሁለት ቋንቋ መናገር የሚችሉ የተለያየ እንትን ይላሉ። ሁለቱን አስገባሁኝ። ሁለቱ ካስገባሁኝ አንዱ በግራ እንዴት ሄድፎን ይሰራል፣ አንዱ በቀኝ እንዴት ይሰራል ደግሞ አሳያችኋለሁ። የመጀመሪያ ምረጧት፣ የመጀመሪያ ትመርጧት አላችሁ፣ ምልክት ያደረግኩባት ማለት ነው። ቢጫ ትሆናለች ስትመረጥ። ከዛ ወደ ቮሊም ልሄድ፣ ምልክት ያደረግኩባት የድምጿን ቮሊሟ ላይ ክሊክ ላርጋት። ከዛ በኋላ እዩት፣ ሁለት ምን አለ መሰላችሁ፣ ምልክት ያደረኩበት ሌፍት ኤንድ ራይት ሚላል። እዩት፣ ሌፍት እዩት፣ አንዱ ምልክት አለ። ራይት ደግሞ እዩት፣ ምልክት ያደረኩበት አለ። ምን ታረጉታላችሁ መሰላችሁ፣ የመጀመሪያ ሙዚቃ ወደ ፈለጋችሁት፣ ሁለቱም ወደ ሌፍት ወይም ሁለቱ ወደ ራይት። ምን ማለት ነው? ሁለቱ ወደ ቀኝ ወይም ሁለቱ ወደ ግራ ታረጉታላችሁ። ለምሳሌ እቻት የመጀመሪያ ቢጫ ነች አይደል? እያሳየኋችሁ ነው። አሁን ልቀይረው ነው። እቺ ምልክት ያደረኩባት ሌፍት እና ራይት ሚላል ወደ ፈለጋችሁት፣ ለመጀመሪያ ጊዜ ወደ ፈለጋችሁት ወይም ወደ ግራ ወይም ወደ ቀኝ። የሶስተኛ እንዳትነኩት። እይት ጎትቼዋለሁ፣ ሁለቱ ወደ ሌፍት አድርጌዋለሁ። በመቀጠል ምን አደርጋለሁ? በቃ ጨርሻለሁ፣ ሁለቱን ወደ ግራ አድርጌያለሁ። ሁለተኛዋ ሙዚቃ ደግሞ እመርጣለሁ። ሁለተኛዋ ሙዚቃ እመርጣለሁ። ሁለተኛ ሙዚቃዋን መርጫለሁ። ቅድም ወደ ግራን ያደረግኩት፣ አሁን ደግሞ ሁለቱ ወደ የታደርጋቸዋለሁ? ወደ ቀኝ፣ ወደ ቀኝ ወደ ቀኝ አደርጋቸዋለሁ። ሁለቱ ማለት ነው። ይህ ሁለቱን ወደ ቀኝ አድርግ ያለው። ከዛ በኋላ ጨርሻለሁ። ከዛ ሙዚቃዬን ሴቭ አደርገዋለሁ ማለት ነው። ጨርሻለሁ። ከዛ ሞክሩት። ሄድፎን ሰኩ። ግራና ቀኝ ስታደርጉት የተለያየ ሙዚቃ፣ የተለያየ ቋንቋ፣ የተለያየ ነገር ማዳመጥ ትችላላችሁ ማለት ነው። እና ለሙከራ የምታክል ዲስክሪፕሽን አደርግላችኋለሁ። ለሙከራ ሙከራ ብዬ ሰጣታለሁ ታይትሏን። ለሙከራ ብዬ አዳምጧት። የአስር ሰከንድ አትሞላም። ዲስክሪፕሽን አደርግላችኋለሁ፣ ቪዲዮ እዛ ስጭንላችኋለሁ። አዳምጡትና ሁለት የተለያየ ሙዚቃ ትሰማላችሁ። ሄድፎን ሰክታችሁ ማዳመጥ ትችላላችሁ። ሴቭ አድርጌዋለሁ። እቺ ራሷ ነው። ዲስክሪፕሽን አደርግላችኋለሁ። ተለማመዱ። ሌሎች በርከት ያሉ ሴቲንጎች አሉ፣ ብዙ ሰው የማይጠቀመው። ሌላ ቀን አስፈላጊ ከሆነ አንዳንድ ሴቲንጎች ይዤላችሁ እመጣለሁ። ትንሽ የዚህ ጋር ከዩቱብ ጋር የተያያዘ ነው ብለን ነው እንጂ እኛ አፕ አንሰራ፣ አፕ መቀላቀል አንፈልግም ከዩቱብ ጋር ማለት ነው። ግን ትንሽ የችኛ ለዩቱበሮች ይጠቅማል ከማለት ነው እንጂ እኛ አፖችን አንገባ። እኛ ስራችን ዩቱብ ብቻ ነው ማለት ነው። የዛሬ ይህን ይመስላል። ትንሽ ነገር አግኝታችሁ ይሆናል የሚል ግምት አለኝ። እስካሁን እንዳያችሁት ይመስላል። እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ ሼር በማድረግ ተባበሩን። በቀጣይ በሌላ ፕሮግራም እስክንገናኝ ባባይ።